ኦኬ ጋይሶች እዚህ ጋር መጣችሁ ይሄን ሊንክ ከታች ላይ አስቀምጥላችኋለሁ። ከዛ እዚህ ጋር ሬጂስተር የሚላል ሬጂስተር የሚለውን ክሊክ ታረጋላችሁ። ሬጂስተር የሚለውን ክሊክ ካረጋችሁ በኋላ ከ3 ጀምራችሁ እስከ 15 ያለው ካራክተር የፈለጋችሁትን እንግሊዘኛ የሆነ ስም ሰጥታላችሁ። እዚህ ጋር ኢሜል አስገባለሁ። ኢሜል ፓስዋርዴን ሰጣለሁ። ፓስዋርድም ጀስት የፈለጋችሁትን መስጠት ትችላላችሁ ማለት ነው። ይሄን ካስገባችሁ በኋላ በጣም በቀላሉ እዚህ ጋር መጣችሁ ሬጂስተር የምትለውን ክሊክ ታረጋላችሁ። ጋይሶች አሁን እዚህ ጋር አታውት እንደዛ ካስገባችሁ በኋላ እዚህ ይመጣላችኋል። ከዛ በኋላ እዚህ ጋር ታውት እኔ 4.34 ሩብል ሰርቻለሁ። ሩብል እንደነገርኳችሁ የሩሲያ መገበያያ ከረንሲ ነው። ላይክኛ ብር እንደምንጠቀመው አሜሪካ ዶላር እንደሚባለው ሩብልም የሩሲያ ከረንሲ ነው ማለት። ስለዚህ አሁን ምንድነው የምናደርገው? እዚህ ጋር እንደምትዋቸው ምን አይነት ስራዎች እንዳሉ አስተዋል ፕሩፍ ይሄን እናወጣለን። እንዴት እንደሳያችኋለሁ። እዚህ ጋር ታስክ አለ። ይሄ መጀመሪያ የሰራው ታስክ ነው። ታስክ ላይ ያሉ ነገሮች አሉ። እነሱን ለምሳሌ ላሳያችሁ። እዚህ ጋር እንደምትዋቸው ብዙ አይነት ታስኮች አሉ። ኦል ታስክ ላይ እንምጣ። እዚህ ጋር ኦል ታስክ እናድርገውና ላሳያችሁ። ኦል ታስክ ላይ ስመጣ እንደምትዋቸው በጣም ብዙ አይነት ታስክ እናንተ የፈለጋችሁትን ታስክ መስራት ትችላላችሁ። እዚህ ጋር መጠንቀቅ ያለባችሁ ነገር 00 የሚሉ አሉ አንዳንዶች ማለት ነው። ስለዚህ 00 የሚሉትን አትስቡ። ሬጂስተር ኤንድ ሲምፕል ነው የሚለው። እዚህ ጋር 1 ሩፒ ይሰጣሉ ነው የሚለው። ለምሳሌ አሁን ይሄን እንስራ ብል ይሄን ክሊክ አደረገውና እዚህ ጋር መጥቼ ዝቅ ማለት አለብኝ። ዝቅ ብዬ እንደዚህ ካልመጣልኝ ለኔ አገር ወይም ደግሞ በእኛ አገር አይቻልም ማለት ነው። ስለዚህ እሱን ነገር ከግምት ውስጥ ማስገባት አለባችሁ። ምንድነው የምናደርገው? እዚህ ጋር እንደምታዩት አሁን ይሄን ልስራ ማለት ከፈለኩኝ እዚህ ጋር መጥቼ ጌት ስታርትድ የምትለዋን እነካታለሁ። ጌት ስታርትድ የምለውን እነካና አሁን ምንድነው የሚያደርገኝ? እዚህ ጋር መጥቼ ቼክ አደርጋለሁ። ምንድነው የሚፈልገው? ሬጂስተር ብቻ እንዳደረግ ነው የሚፈልገው። ስለዚህ ሬጂስተር ብቻ እንዳደረግ ከፈለገ ሬጂስተር የሚለውን ክሊክ አደርጋለሁ። ታስክ አሰራር ባለፈውም በሰራሁላችሁ ቪዲዮ እንዴት እንደሆነ ስለጠየቃችሁ ነው። እዚህ ጋር መጥቼ ዩዘር ኔም ለምሳሌ ያክል እንደዚህ ፉል ኔም የፈለጋችሁትን መስጠት ትችላላችሁ። ከዛ እንደዚህ አድርጌ ከሰጠሁት በኋላ ከ6 በላይ ነው መሆን ያለበት አለኝ። ስለዚህ እዚህ ጋር አፕን እጨምርለታለሁ። ከዛ ልክ እንደዚህ አድርጌ ክሬት ፓስዋርድ ይለኛል። ፓስዋርድ ሰጥዋለሁኝ። አሁን እንደምታውቁት ተመዝግቤያለሁ። ስለዚህ አሁን ቀጥታ ማድረግ የሚጠበቅብኝ ነገር ምንድነው? እዚህ ጋር ኢሜል በማስገባት መግባት እችላለሁ ማለት ነው። ስለዚህ እዚህ ጋር ይሄንን ካስገባው በኋላ ቅድም ያስገባውትን አስገባለታለሁ ማለት ነው። ስለዚህ ያስገባውለት ከዛ እዚህ ጋር ፓስዋርድ ጠይቀኛል። ፓስዋርድን አስገባለታለሁ። አሁን እዚህ ውስጥ መዘገብ የነበረው ማለት ነው። ከዛ እዚህ ጋር ሳይን ኢን እላለሁ ማለት ነው። ይሄ ትክክል ከሆነ እንደዚህ አድርጎ ሳይን ያደርገኛል። ከዛ የሚፈልገው ሰውየው ምንድነው የሚለውን እናያለን። እዚህ ጋር መተን ሰውየው ምን ይፈልጋል? እዚህ ጋር አካውንት ስክሪንሾት ሎጊን የሚለውን በቃ ስክሪንሾት ማንሳት ነው የሚፈልገው። ስለዚህ እኛም ደግሞ የምናደርገው አካውንቱን ስክሪንሾት እናንሳለታለን ማለት ነው። ይሄኛውን እዚህ ጋር ያለውን በሙሉ ፓርቱን አካውንቱን እንደዚህ አድርገን ስክሪንሾት እናነሳለን ማለት ነው። ጋይሶች አሁን ምንድነው የምናደርገው? እዚህ ጋር መጥተን አሁን ቅድም የሰራነው ታስክ አለ አይደል? ስለዚህ እሱ ኮምፕሊት ፈልገው ስክሪንሾት ነው። ስለዚህ እዚህ ጋር መጥተን ይሄንን ቹዝ ፋይል የሚለውን በመምረጥ ታስኩ ያመጣነውን ፋይል ሂደን ስክሪንሾት ላይ እናስቀምጥለታለን ማለት ነው። ስለዚህ ካስገባውለት በኋላ አሁን ምንድነው ማድረገው? ሪፖርት ሴንድ ሪፖርት ላለው እንዳረዝምብን አጠር አድርጌ ላሳያችሁ። እዚህ ጋር ይሄንን ሌላ ደግሞ የሰራው ሰርቪሊንግ ነው። ሰርቪሊንግ ማለት እዚህ ጋር ከሚሰጣችሁ ደቂቃዎች ላይ 35 ሰከንድ ያለ 0.14 ከፍናል ይለኛል። ሄት ክሊክ ታረጉትና ሄት ስታርት ዋቺንግ የሚለውን ትነካላችሁ። ከዛ እዚህ ጋር ከ15 ጀምሮ እዚህ ጋር ይቆጥራል። እንደምታዩት የቆጥሮ ልክ ጨረሰ በኋላ እናንተ የምታረጉት ምንድነው? ይችላችሁ ክሊክ ነው የምታረጉት የሩሲያ ቋንቋ ነው። ከዛ ልክ እንደዚህ ካላችሁ በኋላ ይሄንን ዘግታችሁ ወጣችሁ። አሁን ተመልከቱ እዚህ ጋር 0.434 ነበር። አሁን ሪፍሬሽ እናረጋለን። ሪፍሬሽ ስናረግ ስንት ይሆናል? 436 ሆነ ማለት ነው። በዚህ መሰረት እያንዳንዱ ስራዎችን በጣም ብዙ ናቸው መስራት ትችላላችሁ ማለት ነው። መስራት የምትችሏቸው ብዬ የማስበው ዩቲዩብ ነው። ዩቲዩብ በጣም ቀላል ነው። እዚህ ጋር ገብታችሁ ለምሳሌ አሁን ይሄ 0.29 ሩብል ይከፍላል። ስለዚህ ስንት ደቂቃ ነው የምናየው? 25 ሰከንድ ነው። ይሄን ክሊክ ታረጋላችሁ። ጌት ስታርትድ የምትለዋን ትነካላችሁ። ልክ እንደዚህ ይመጣላችሁ። እዚህ ጋር ያለውን ተከፍታላችሁ። ይሄ መከፈት አለበት ግዴታው። ከዛ ከከፈታችሁት በኋላ እዚህ ጋር ይሄ ቆጥራል ማለት ነው። ይሄ ልክ ቆጥሮ ከጨረሰ በኋላ ኦልሞስት ቆጥሮ ጨርሷል። ይሄን ቆጥሮ ከጨረሰ በኋላ እንደዚህ ይመጣላችኋል። ልክ ይሄን መልክ ከመጣ በኋላ ይሄኛው ነው ዳርጎ ወደ ዩቲዩብ ስለሚወስዳችሁ ቶሎ ብላችሁ ከዛ ይሄን ከዘጋችሁት በኋላ እዚህ ጋር አዝበረ አሁን ሪፍሬሽ እናደርጋለን ማለት ነው። ሪፍሬሽ እናደርገው 4.39 ሆነ ማለት ነው። በዚህ መሰረት እንደዚህ ያደርጋችሁ መስራት ትችላላችሁ። አሁን እንዴት አድርገን ነው የምናወጣው የሚለውን ሌሎች ስራዎች ያቸው አሁን እንዴት እንደምናወጣ ላሳያችሁ። ያመጣን ማስተር አካውንት የሚላል። ስለዚህ ማስተር አካውንት ድሮ ልክ ስናስቀምጥ እንደዚህ ይመጣላል። በስልካችሁም እንደዛው መጠቀም ትችላላችሁ። ይሄንን ማስተር አካውንት የሚለውን ክሊክ እናደርግና እንደዚህ ይመጣላችኋል። ከዛ በማውጣት እንችላለን ሲባል ወይም መኒ
ዊሮመኒ ኤስፒኤን ምናምን ይላል። እኛ የምንፈልግ ፔየር ዩኤስዲ ወይም ደግሞ ፔየር ሩፕል ነው። ፔየር ዩኤስዲ ከሆነ 3 ሩፕል 4.5 ኢንስታንት ነው። ፔየር ሩፕል ከሆነ 5.9 ኢንስታንት ነው ክፍያው ያውኑ ማለት ነው። ኮይን ከሆነ ግን 60 ሩፕል ያስፈልጋችኋል። 24 ሰዓት እስከ 72 ሰዓት ይፈጃል ነው። በዚህ መሰረት እኛ ዛሬ የምንዋጣው በዩኤስዲ ወይም ደግሞ ሩፕል ፔየር ይሆናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? መጀመሪያ ላይ እዚህ ጋር መተን ፔመንት የምትለዋን ክሊክ እናደርጋለን። ፔመንት የምትለዋን ክሊክ ካደረጋችሁ በኋላ እዚህ ጋር እንደምታዋቸው የተለያዩ ሰዎች ያወጧቸውን ገንዘቦች ማየት ትችላላችሁ። ያ ከመጣችሁ በኋላ ምን ይላችኋል? ቢፎር ዊዝድሮ ፈንድ ካርፉሊ ምናምን ሩሎችን መጠበቅ አለባችሁ ይላችኋል። ቱ ዊዝድሮ ፈንድ ዩ መስት ኮንፊርም ዩር ሞባይል ፎን ነምበር ኢን ሴቲንግ ይላችኋል። ስለዚህ እዚህ ጋር ሴቲንግ የምትለዋን ክሊክ እናደርጋለን። ሴቲንግ የሚለውን ክሊክ ካደረግን በኋላ እንደምታው ፎን ነምበር ኮንፊርም አልሆነም። ስለዚህ እዚህ ጋር ኮንፊርም የሚለውን ክሊክ እናደርጋለን። ኮንፊርም የሚለውን ክሊክ ካደረግን በኋላ እዚህ ጋር መተን የኛን የ251 ብለን ለምሳሌ እዚህ ጋር ፕላስ 251 ስለሆነ ኢትዮጵያ ፕላስ 251 ብላችሁ ስኳታችሁ ታስገባላችሁ። ቬሪፋይድ ሆኖልኛል ማለት ነው። ስለዚህ ምንድነው የማደርገው? አሁን እዚህ ጋር መጥቼ ድጋሜ ነካዋለሁ። ዩር ነምበር ኢዝ ኮንፊርም ይላል። ዊዝድሮ ቢ አቬሌብል 5 hours in 5 minutes ይላል። ስለዚህ አሁን እዚህ ጋር ይሄ እስከሚከፈት ድረስ ያለው ማለት ነው። ሰዎች ልክ አካውንታችሁን አፕሩቭ ስታደርጉ ማለትም ፎን ነምበራችሁን አፕሩቭ ስታደርጉ የሚያደርግላችሁ ነገር እንዴት ነው? ይደውልላችኋል። ልክ ያስገባችሁትን ስልክ ይደውልላችኋል ማለት ነው። በዛ ባስገባችሁ ስልክ ይደውልላችሁና የመጨረሻዎቹን ለምሳሌ አንድ ሰው 0923 14 7878 ቢሆን ስልኩ 7878 የምትለዋ ፓስዋርዳችሁ ናት ማለት ነው። ስለዚህ እሷን ነው የምታስገቡት። አዳራ እንዳትሸወዱ። ስለዚህ አሁን እዚህ ጋር ምንድነው የምታደርጉት? እንደምታውቁ ከ5 ሰዓት ከምናምን በኋላ እዚህ ጋር የሰራሁትን አምቶልኛል እንደመርጥም አድርጎኛል። ስለዚህ አሁን ፔየር ነው የምፈልገው። ፔየር የሚለውን እመርጣለሁ። ፔየር የሚለውን ልክ ስመርጥለት ላይክ በዚህ መልክ ያመጣልኛል ማለት ነው። ስለዚህ ፔየር የሚለውን ከመረኩለት በኋላ ምን ይለኛል? እዚህ ጋር አካውንት አከፋፈት ደግሞ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። በዛ ሊንክ መሰረት ገብታችሁ ፔየር አካውንት መክፈት ትችላላችሁ። እሱን ከከፈታችሁ በኋላ እዚህ ጋር የሚሰጣችሁ ኮድ ወይም ቁጥር አካውንት ነምበር እዚህ ጋር ታስገባላችሁ። ቼን ካስገባን በኋላ ላይ ቱ አድ ሪፕለስ ዋሌት ዩ ኒድ ቱ ሪኳየር ፒን ኮድ ይላችኋል። መጀመሪያ ኢሜላችሁ ላይ ፒን ኮድ ይልክላችኋል ማለት ነው። አሁን ምንድነው የምናደርገው? እዚህ ጋር እንደምታዩት ይሄን ካስገባው በኋላ ፒን ኮድ በኢሜል ይላክላችኋል። ባስገባችሁት ኢሜላችሁ ላይ የሚገባውን ኮድ ለምሳሌ ነው ኢሜል ተልኮልኛል። እዚህ ጋር አምጥቼ 57 እንደምታዩት 57 ከዛ እዚህ ጋር ያለውን ኮድ አስገባለሁ ማለት ነው 989 እያስገብቼ አሁን እዚህ ጋር አምጥቼ ሴፍ የሚለውን ክሊክ አደርጋለሁ። ሴፍ የሚለውን ክሊክ ካረኩ በኋላ አሁን እንደምታዩት እዚህ ጋር ዲቴል ሰክሰስፉል ቼንጅ ብሎኛል ማለት ነው። ይሄን ካረገልኝ በኋላ አሁን ኦልሞስት ጨርሻለሁ። ስለዚህ አሁን ማስተር አካውንት የሚለውን ክሊክ አደርጋለሁ። ከዛ ማስተር አካውንት የሚለውን ክሊክ ካረኩ በኋላ እዚህ ጋር መጥቼ ፔየር አካውንቱን አስገብቶልኛል። ስለዚህ ይሄን ክሊክ አደርጋለሁ ማለት ነው። ይሄን ክሊክ ካረኩ በኋላ እንደምታዩት አሁን ዊዝድሮ 6.23 ሩፕል ይላል። ጌት 5.87 ሩፕል ይደርሳል ይለኛል። አካውንቴም ይሄ ነው። ቼክ ማድረግ ትችላላችሁ ማለት ነው። እዚህ ጋር የፈለኩትን ዩኤስዲም ከፈለኩ ዩኤስዲ ፔየር ዩኤስዲ ፔየር ሩፕል ከፈለኩም ሩፕል እኔ ለጊዜው በሩፕል ላስልከው። ከዛ እዚህ ጋር እንደዚህ ካረኩ በኋላ ምን ይለኛል? ሙቭ ቱ ስላይድ ዘ ራይት ይለኛል። ይሄንን ቀስ ብላችሁ ወደዚህ አድርጋችሁ ራይት እንታረጉለትና ፔይ አውት የሚል አለ። እሱን ፔይ አውት የሚለውን ክሊክ እናደርጋለን ማለት ነው። ፔይ አውት የሚለውን ክሊክ ካደረጋችሁ በኋላ በስልካችሁ ባስገባችሁት ቬሪፊኬሽን ኮድ ይላክላችኋል ማለት ነው። ጋይስ እዚህ ጋር እንደምታዩት ፎር ሴኩሪቲ ፐርፐስ a call will be made to your phone number. Please enter the last 4 digits of the incoming phone number ይላል። የመጨረሻዎቹን 4 ዲጂት ነምበር አስገቡ እያለን ያለው። ስለዚህ ሲደወልላችሁ ስልኩ ላይ የምታገኙት 4 ዲጂት ነምበር ነው ማለት ነው። አሁን እኔ ተደውሎልኛል። ስለዚህ የኔ የመጨረሻ ኮድ 3161 ነው። ለምሳሌ እዚህ ጋር 4 ዲጂት ነምበር 31 እዚህ ጋር የተደወለው ማለት ነው። በተደወለላችሁ ስልክ ቁጥር ታስገባላችሁ 3161 ነው። እኔ ለምሳሌ 3161 ብዬ እዚህ ጋር አምጥቼ ምን አደርጋለሁ? ኮንፊርም የሚለውን ክሊክ አደርጋለሁ። ኮንፊርም የሚለውን ክሊክ ካረኩ በኋላ ትክክለኛ ኢንፎርሜሽን ከሆነ ቴንክ ዩ ዚዛ ዩር ኦፕኒንግ ኢዝ ግሬት ኢምፖርታንት ኢዝ ፕሊዝ ሊቭ ዩር ሪቪው አባውት ዘ ሳይት ይላችኋል። ግን አካውንታችሁ ላይ አሁን ገብታችሁ ስታዩት 00 ሆኗል ማለት ነው። ኢንስታንትሊ ፔመንቱ አሁን መላክ አለመላኩን ስክሪን ሪከርደር አድርጌ እዚህ አካባቢ በአንድ በኩል አስቀምጥላችኋለሁ ማለት ነው። እንደምታዩት በደንብ በቃ በሚገባ አካውንቴ ላይ ደርሷል ማለት ነው። ስለዚህ ይሄ ዌብሳይት ይከፍላል አረጋግጬላችኋለሁ። ብዙዎቻችሁ ፕሩፍ ብላችሁ ነበረ።
በጣም በቀላሉ ይሄን ሳይት ሰርቼ አረጋግጫለሁ ማለት ነው። ይሄንንም ለማየት ከፈለጋችሁ እዚህ ጋር መግባት ትችላላችሁ። 5.87 እንደሚደርሰኝ ነግሮ የነበረ እዚህ ጋር አሳይቶኛል ማለት ነው። ዲቴሉን ገብታችሁ ማየት ትችላላችሁ። ከማን ዌብሳይትም እንደተላከ እዚህ ጋር ያሳየኛል ማለት ነው። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ካልጠራጠሩ ቪዲዮውን ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት ላይ፣ እንደዚሁ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።